ሰላም ጤና ይስጥልኝ ወደ ፕሮግራም ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛ። ዛሬም ደግሞ በአዲስ ቪዲዮ መጥቻለሁኝ። ዛሬ በጣም ቀላል በጣም ደግሞ ሱፐር ሄልዚ ለጤንነታችን በጣም አስፈላጊ የሆነ ሰላጣን ይዤላችሁ ነው የመጣሁትኝ። ይሄ ሰላጣ ለክብደት መቀነስ በጣም ወሳኝነት አለው። ሁለቱም የምሰራው ሰላጣ በጣም ቆንጆ ኢፌክቲቭ የሆነ ሰላጣ ነውና አብራችሁን ተከታተሉ። ትወዱታላችሁ፣ ትጠቀሙበታላችሁ እላለሁኝ። እዚህ ጋር እንደምታዩት የተጠቀምኩት ግብአቶች ዛሬ ስትሮበሪ አለኝ፣ እንጆሪ አለኝ፣ ብሉቤሪ አለኝ፣ ከዛን ዲጀን ማስተር፣ አፕል ሳይድ ቪኔገር፣ ከዛ ቤቢ ስፒናች በአማርኛም እንደሚባል አላቅም፣ ግን ቤቢ ስፒናች ነው የሚባለው። እሱ አለኝ። ፌዳ ቺዝ አለኝ ለአንደኛው ለስፒናች ሰላጣችን ማለት ነው። ለሁለተኛው ሰላጣ ለምንሰራው ደግሞ ጥቅል ጎመን አለኝ፣ ፐርፕል ጥቅል ጎመንና ነጩ ጥቅል ጎመን፣ ከዛን 2 ካሮት፣ ከዛ በኋላ ደግሞ ሽንኩርት፣ ግማሽ ሽንኩርት አለኝ። ይህንን በመጠቀም በጣም ቀላል ግን በጣም ቆንጆ፣ እንዲሁም አሁን በዚህ ጊዜ ሰመር ስለሆነ እንደዚህ አይነት ቀለል ያሉ ምግቦችን መብላት፣ ጤንነታችንን መጠበቅ፣ ስፖርት ምንሰራ ከሆነ እንደዚህ አይነት ምግቦችን ስንሰራ ጥሩ ቫይታሚንና ኒውትሪሽን ስላለበት ለሰውነታችን በጣም ጠቃሚ ነው። እሺ እንግዲህ የመጀመሪያ ስራችን የሚሆነው የስፒናችን ሰላጣ ነው የምንሰራው። በጣም ቀላል ሰላጣ ነው ይሄኛው። ያለን ስራ የሚሆነው ምንድነው? ስትሮበሪውን እንደዚህ ነው እንደማሳያችሁ በቁመቱ አድርጋችሁ በቀጫጭኑ መቁረጥ ነው። ስፒናች መጠቀም በጣም ብዙ ቤኔፊቶች አሉት። እዚህ ጋር የጻፍኩላችሁ ካሉት ቤኔፊቶች ውስጥ በጣም ጥቂቱን ነው። በጣም ቆንጆ ነው። ላይክ ግሪን ቬጅቴብል ለሰውነታችን ለጤንነታችን ጠቃሚ ስለሆነ ይህም ደግሞ ዋናውና በጣም ብዙ ጥቅምን የሚሰጠን ነው። ማንበብ ትችላላችሁ፣ የራሳችሁን ሪሰርች አድርጉ። እንደዚህ አይነት ነገሮችን ስንመገብ የሚሰጡትን ጥቅም አውቀን ስንበላ ሞር ውስጣችን we feel good about it። የምንበላው ምግብ ጥሩ መሆኑን ስናቅ ውስጣችን ጥሩ ይሰማዋል። ስለዚህ እንደዚህ አይነት ምግቦችን ስናዘወትር ያላቸውን ጥቅሞች ስናቅ ሞር ላይክ ጤነኝነት ይሰማናል እና እንደዚህ አይነት አበላሎችን ሞር ብናዳብር ጥሩ ነው ብዬ እላለሁኝ። እሺ እንግዲህ አሁን ስትሮበሪያችንን እንደዚህ ከቆራረጥን በኋላ እንዳልኳችሁ ይሄ በጣም ቀላል የሆነ አሰራር ነው። ምንድነው የምናደርገው? ስፒናችንን ቤቢ ስፒናች የተጠቀምኩት ይሄንን ስፒናች ነው ትንንጡን። እሱን እናመጣና ሳህናችን ላይ እናደርጋለን፣ ወይም የምንጠቀምበት የምንበላበት ነገር ላይ እናደርገዋለን። ከዛ በኋላ ስትሮበሪያችንን ከላይ እናደርግበታለን። በጣም ነው ደስ የሚለው ሲያዩት ራሱ ከለሩ ስትሮበሪው፣ ከዛ በኋላ ግሪኑ፣ ከዛ ብሉቤሪው ደግሞ አብሮ ተደባልቆ በጣም ደስ የሚል ከለርን ይሰጣል። በጣም ነው የሚያምረው። እኔ በጣም ነው የምወደው ይሄን ሰላጣ። በዛ ላይ ደግሞ ስትበሉት እንደ ሰላጣ ላይክ እንትን ባዶ ያረጋችሁም ከበላችሁ በኋላ በጣም ላይክ ኢትስ ፊሊንግ ላይክ በጣም የሚያጠግብ ሰላጣ ነው። ስትሮበሪ በጣም ቆንጆ ጣዕምን ይሰጠዋል። ከዛ በኋላ የምንጠቀመው ስፒናች ሮ ስለሆነ ወይም ኩክ ያልተደረገ ስለሆነ ሁሉም ያሉት ጥቅሞች ላይ ናቸው። ስለዚህ በጣም ነው የሚጣፍጠው። ስታዩት ከለሩ ራሱ እንዴት እንደሚያምር እዩት። ከዛ በኋላ ከላይ ፌዳ ቺዝ እናደርግበታለን። እኔ ፌዳ ቺዝ ነው የተጠቀምኩትኝ። ጥሩ ይሄዳል ከነኛ አሁን ከሰራናቸው ከሶስቱ አትክልቶቻችን ጋር ቆንጆ ሆኖ ይደባለቃል፣ ወይም ደግሞ ቆንጆ ጣዕም ይሰጣቸዋል። ስለዚህ እሱን እናደርጋለን። እናንተ ስታደርጉ ከፈለጋችሁ የምታደርጉትን የቺዙን አበዛዝ ማሳነስም ማብዛትም ትችላላችሁ። እኔ ብዙም አላበዛውበትም አላነሰነስኩበትም። በእኔ እንደምፈልገው አድርጌ ነው ያደረኩት። እስቲ እዩት፣ በጣም ነው የሚያምረው። ዋው በቃ ስታዩት እኔ ሳየው የሚማርከኝ ምግብ። ከዛ በኋላ በጣም ደስ ብሎኝ ነው የምበላው። ስበላውም ደግሞ ጤንነት ይሰማኛል፣ በጣም ደስ ይለኛል። ስለዚህ የመጀመሪያ ሰላጣችንን እንደዚህ አድርገን ሰርተናል ማለት ነው። እንደምታዩት በጣም ነው የሚያምረው። በኋላ ላይ ድሬሲንጉን አድርጌ ያሳያችኋለሁኝ። በጣም ነው የሚያምረው። አሁን ወደ ካሜራው ማቅረብ ሳሳያችሁ በጣም ነው ደስ የሚለው። ዋው ዋን ኦፍ ማይ ፌቨራይት በጣም የምወደው ሰላጣ ነው ይሄ። ልጄ እንኳን ይበላል ስፒናች ይሄንን በእንደዚህ አድርጌ ስሰጠውና ተጠቀሙት። እሺ እንግዲህ ተመልካቾቼ አሁን ደግሞ ወደ ጥቅል ጎመን ሰላጣ መስራታችን እንገባለን። እንደምታዩት እዚህ ጋር ጥቅል ጎመን ከሚሰጣቸው ጥቂት የጤና ቤኔፊቶች ውስጥ ትንሹን ለመጻፍ ሞክሬያለሁኝ እንደምታነቡት። ከዛ በኋላ ጥቅል ጎመናችንን እንደዚህ በቀጫጭኑ አድርገን እንቆርጠዋለን። በመሀል ላይ ግንድ የሚመስል ነገር ስላለው ተለቅ ያሉትን እኔ አሁን እንደምታዩት እንደማረገው እነሱ መረጥ አድርጋችሁ አውጡት። ምክንያቱም ስንበላው ኩክ ሳናደርግ ወይም ሳናበስል የምንበላው ስለሆነ ቀጠን አድርገን ስንበላው ጥሩ ቴክስቸር ይኖረዋል ብዬ ስለማስብ ነው። እሱን ማውጣት አትርሱ፣ እንደዛ አድርጉት።
ከዛ በኋላ ይሄንን እናደርግና እንሰራለን። ይሄ ሰላጣ በጣም ቆንጆ ሰላጣ ነው በእውነት ነው የምላችሁ። ሁለተኛ ነገር ደግሞ እንደ ሌሎች ሰላጣዎች አሁን ሌሎች ሰላጣዎች ሰርተን ድሬሲንጉን ወይም ደግሞ ሶሱን ካደረግንባቸው በኋላ ወዲያው መጠቀም መቻል አለብን። ምክንያቱም አንዴ ከተደረገ በኋላ ሙሽሽ ይላሉ ሁሉም ነገሮች ሰላጣው ምኑም እና አቆይተን መመገብ አንችልም። የካቤጅ ሰላጣ ግን ስንሰራ ይሄንን ሰላጣ ግን ስንሰራ እስከ 3 ቀን እስከ 3 ቀን ፍሪጅ ውስጥ አድርገን መጠቀም እንችላለን። ሞር በተቀመጠ ቁጥር እንዲሁም እንትን ውስጥ የሰላጣ ሶስ ውስጥ በጣም ቆንጆ ደስ የሚል ሶሱ ውስጡ ማሪኔት እያደረገ በጣም ደስ የሚል ጣዕምን እየሰጠው ነው የሚሄደው ባደረ ቁጥር እና እስከ 3 ቀን መጠቀም ትችላላችሁ። ፍሪጅ ውስጥ አድርጋችሁ አንድ ቀን ብቻ ተጠቅማችሁ የምትተውት ነገር አይደለም። እሱም አለ። ከፈለጋችሁ እናንተ ሁለት አይነት ሰላጣ የሰላጣውን ከለሩን ማለት ነው ሁለት አይነቱንም ማረግ አይጠበቅባችሁም። ጀስት በአንዱ ማረግ ትችላላችሁ። እኔ የከለሩን ድምቀት ስለምወደው ነው። ከዛ በኋላ ምንድነው የማደርገው ሌላውንም በተመሳሳይ ሁኔታ እከትፋለሁኝ ማለት ነው። እሺ እንግዲህ ተመልካቾቼ አብራችሁኝ ስላላችሁ በጣም ነው የማመሰግናችሁ። እንደ ሁሌውም ደግሞ ድጋፋችሁ ስለምታደርጉልኝ ድጋፍ ለምታሳዩኝ ፍቅር በጣም ነው የማመሰግናችሁ። ይሄንን ቪዲዮ ደግሞ ስታዩ የመጀመሪያችሁ ከሆነ ወደ እኔ ቻናል ስትመጡ የመጀመሪያችሁ ከሆነ ሰብስክራይብ በማድረግ የኔ ቤተሰብ እንድትሆኑ እጋብዛችኋለሁኝ። ከእንደገና ደግሞ የደውል ምልክቷን መጫን አትርሱ። ቪዲዮ ስሰራ ሁሌ እንዲደርሳችሁ እንዳያመልጣችሁ። በተቻለ መጠን በሳምንት አንድ ቪዲዮ ለመስራት እሞክራለሁኝ፣ ግን አንዳንዴ አይመችም። ስለዚህ በሰራ ቁጥር ቪዲዮ እንዲደርሳችሁ የደውል ምልክቷን ተጫኑ። ቤተሰቦች የሆኑ አስተያየትን ስጡኝ፣ ኮሜንት አድርጉልኝ፣ ላይክ ሼር አድርጉ። ከእንደገና ደግሞ ሁሌ ቪዲዮን በሰራሁኝ ቁጥር በመምጣት የምታበረታቱኝ የዩቲዩብ ቤተሰቦቼ ነባር ቤተሰቦቼ በጣም ነው የማመሰግናችሁ። ሼር በማድረግ ሊሆን ይችላል ቪዲዮ ሌሎች ስለወደዳችሁት ሌሎች እንዲያዩት ሼር በማድረግ ከእንደገናም ደግሞ ኮሜንት በማድረግ ላይክ በማድረግ ሁል ቀን ያላችሁን ፍቅር ለምታሳዩኝ በሙሉ በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። አሁንም ደግሞ ማበረታታችሁ አይለኝ እላለሁኝ። እንደምታዩት ሽንኩርቱንም እንደዚህ በጣም በቀጫጭኑ ነው የቆረጥኩትኝ። እሱን ቆርጬ ከዛ በኋላ አስተካክላለሁ። ከዛ በኋላ የማደርገው ምንድነው ከለሩ ራሱ በጣም ነው የሚያምረው ይሄ ሰላጣ። ከዛ በኋላ ምንድነው የማደርገው ካሮቴን በመፈቅፈቂያ እንደዚህ ፈቀፍቀዋለሁ ማለት ነው። እሱን ቆንጆ አድርጌ ከፈቀፈኩኝ በኋላ ትንሽ ስትራግል እያረኩኝ የነበረ መፈቅፈቁ ላይ እንደምታዩት ብዙም አይመችም፣ ግን እንደምንም ብዬ ተወጥቼዋለሁኝ። ይሄ አንዳንዴ ባርቢኪው ስናደርግ ኖርማሊ ደግሞ ባዶውንም መበላት የሚችል ሰላጣ ነው። እኔ ለምሳሌ አሁን የስፔነቹንም ሰላጣ ይሄኛውንም ሰላጣ ላይክ የቤቢ ስፔነቹን መጀመሪያ የሰራ ነው ሰላጣ እሱን ለምሳ ከበላሁኝ እስከ እራት ድረስ ምንም በቃ እንትን አይለኝም። ለ3 ለ4 ሰዓት ሆዴን ቆንጆ አድርጎ ይይዝልኛል፣ ምንም አይርበኝም። ይሄኛውም ሰላጣ በጣም ፊሊንግ ነው የሚያጠግብ። እሺ እንግዲህ ተመልካቾቼ እንደምታዩት ሰላጣውን አሁን እንደዚህ ቆንጆ አድርገን ከታትፈን ጨርሰናል። ከለሩ እንግዲህ እንደምታዩት በጣም ነው የሚያምረው። አሁን ምንድነው የምናደርገው ድሬሲንግ ወደ መስራቱ እንገባለን ማለት ነው። እሱን ደግሞ እንዴት እንደምንሰራ አሳያችኋለሁ። እሺ እንግዲህ የመጀመሪያ ስራችን የሚሆነው ምንድነው አፕል ሳይድ ቪኔጋር ነው። እሱ ዛሬ የምጠቀመው ቤዝ ዋናው የምጠቀመው እሱ ነው። በደንብ አድርገን ማደባለቃችንን አንርሳ፣ እንደዚህ ቆንጆ አድርገን። ከዛን አንድ ነገር የተረዳሁት ባለፈው የሆነ ሰው ስጠይቅ አላቅም ስላለኝ ምናልባት የማያውቅ ሰው ሊኖር ይችላል ብዬ ላሳያችሁ ፈልጌ ነው። መቀስ ሲኖረን ቤታችን ውስጥ ይሄ መካከለኛው ጎርጓዳው ነገር ማሳያችሁ ቦትን ለመክፈት የሚረዱ ነገሮች ናቸውና እንደዚህ በጣም ጠንካራ ነገሮች ካሉን መከፈት የማይችሉ ነገሮች ካሉን ይሄን በመጠቀም የታሸጉ ብርጭቆ ጠርሙሶችን መክፈት እንደምንችል ላሳያችሁ ነው። ማታውቁ ካላችሁ አሁን ታውቃላችሁ ማለት ነው። ከዛ በኋላ አንድ ግማሽ ኩባያ እሱን አድርጌበታለሁኝ። ከዛ በኋላ ደግሞ ኦሊቭ ኦይል አድርጌበታለሁኝ በዚህ በመለኪያው አድርጌ። ከዛ በኋላ ማር ነው የምጠቀመው። ሌላው የምጠቀመው ማር ሁል ቀን ማር እና ዘይት ያለው ነገር ድብልቅ ያለው ነገር ስትሰሩ ሁሌ መጀመሪያ ዘይቱን አድርጉበትና ከዛ ማሩን ስታረጉ ማሩ በትክክል አያችሁ አይደለ እቃው ላይ ምንም ጥብቅብቅ ሳይል ቆንጆ ሆኖ ይወጣልናል። ምክንያቱም ማር በጣም የመጣበቅ ባህሪ ስላለው ዘይት ወይም ደግሞ የምንጠቀምበትን እቃ ዘይት ትንጥዬ ብንቀባበት ቆንጆ አድርጎ ማራችንን ሳናባክን በሙሉ ያወጣልናል ማለት ነው። እንደ ቲፕ አርጌ ያው ከጠቀማችሁ ብዬ ነው መነግራችሁ። ከዛ በኋላ ዲጀን ማስተርድ እናደርግበታለን። ሰናፍጭ የምንለው ይመስለኛል በእኛ በአማርኛ። ከዛን ቁንዶ በርበሬና ጨው አድርጌበታለሁ። በቃ ይሄ ነው
የድሬሲንጉ አሰራር። ከዛን ይሄንን በጣም ቆንጆ አድርገን እናደባልቀዋለን። በጣም የሚገርም የሚጣፍጥ ጣዕም ነው የሚሰጠው ይሄ ተደባልቆ። እሱን ቆንጆ አድርገን እናደባልቃለን። ከዛ በኋላ በዚክሊ ጨርሰናል ማለት ነው ሰላጣችንን። ከዛ በኋላ ከላይ አድርገንበት ወዲያው አድርገንም ወዲያው መጠቀም እንችላለን። ይሄን ሰላጣ ግን ትንሽ ደግሞ 5 ደቂቃ 10 ደቂቃ ደግሞ ትንሽ ገባ ብሎበት እንዲቆይ ብናደርግም ቆንጆ ይሆነዋል። ከዛ ሽፍና አድርገንም እንዳልኳችሁ ደግሞ ፍሪጅ ቤት አድርጋችሁ እስከ 3 ቀን እስከ 3 ቀን እጠቀመዋለሁ። በጣም ቆንጆ የሆነ ሰላጣ ነው። ማይ ጋድ ምራቄን ሁሉ አስዋጠኝ። እኔ በጣም ነው የምወደው ይሄን ሰላጣ መመገብ እኔ እወዳለሁ ኖርማሊ። ስለዚህ ቆንጆም ስለሆነ ለጤንነታችን ያው እንደዚህ ደግሞ የተለያዩ ቆንጆ አድርገን እየሰራን መመገብን ማዘውተር አለብን። ኦፍ ኮርስ እኛ እንጀራ ካልሆነ ያው ብዙ ጊዜ እንጀራ ነው የምንበላው፣ እንጀራ ነው የሚያረካን ምን የሚለን። ግን እንደዚህ አይነት ደግሞ ላይፍ ስታይል አድርገን ደግሞ የተለያዩ አትክልቶችንም ብንበላ ብንል ለጤንነታችን ሞር ቆንጆ ነው። እሺ እንግዲህ አሁን ሰላጣችንን ሰርተን ጨርሰናል። ምንድነው የምናደርገው? በሳህናችን ላይ በመመገቢያችን ላይ እናቀርበዋለን። ላይክ ያው እንግዲህ እንደምታዩት ነው ሁሉ ነገር በጣም ቆንጆ ሆኖ ደርሶልኛል። የከለሮቹ ድብልቆች በጣም ቆንጆ ናቸው። በጣም ቀምሼ እስክነግራችሁ ደግሞ በጣም ጓጉቻለሁ። እናንተ ደግሞ ሰርታችሁ ደግሞ ለራሳችሁ እኔ ከምላችሁ በላይ እናንተ ደግሞ ሰርታችሁ እስከምትመገቡ ድረስ እኔ በጣም ቸኩያለሁኝ። በጣም ከለሩ በጣም ያምራል። በጣም አፒታይዚንግ ነው። እንደዚህ አይነት ነገር ያው ሲታይ ደስ የሚል ነገር ሲገባም ደግሞ ቆንጆ ሆኖ ነው የሚስማማን ማለት ነው። እሺ እንግዲህ ተመልካቾቼ እስካሁን አብራችሁኝ ስላላችሁ በጣም ነው የማመሰግነው። ሰላጣችንን ሰርተን ደግሞ አሁን እዚህ ጋር ደርሰናል። እኔ ዛሬ የተጠቀምኩት ከስቶር የገዛሁትን ድሬሲንግ ነው ለስፔኒሽ ሰላጣይ። በጣም የምወደው ድሬሲንግ ስለሆነ ነው። አብሮት በጣም ይሄዳል። ቤት ውስጥ መስራት እንችላለን፣ ግን ለዛሬ ጀስት ገዝቼ ነው እንትን ያልኩትኝ። ኡፕስ እዛ ጋር ለመብላት በጣም ከመቸኮሌ የተነሳ አይሜደመስና ለማንኛውም እናንተ የምትፈልጉትን አይነት ድሬሲንግ መጠቀም ትችላላችሁ። ቤት ውስጥም የምትሰሩትም ከሆነ ምንም ችግር የለውም፣ እሱን ማድረግ ትችላላችሁ። እኔ ዛሬ ከስቶር የገዛሁትን ነው የተጠቀምኩትኝ። በእንደሱ አድርጌ ይህን የመሰለ ቆንጆ 2 ሰላጣዎችን ሱፐር ሄልዚ ሰላጣዎችን ሰርተናል። አሁን ደግሞ ቀምሼ አሳያችኋለሁኝ አብራችሁኝ ስለነበረ። እሺ እንግዲህ ተመልካቾቼ ሰላጣችንን እንዲጨርሰናል። አሁን ደግሞ ቀምሼ ያለውን ጣዕም እነግራችኋለሁኝ። ያው ለኔ ስለማውቀው ሰላጣውን በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። እናንተ ሞክሩት። ከሞከራችሁ ሌት ሚ ነው እንደወደዳችሁት። የተመቻችሁ ነገር ካለ ሌላ ማየት የምትፈልጉት ሬሲፒ ካለ ንገሩኝ። በጣም ደስ ይለኛል። የእናንተን ኮሜንታችሁን ማንበብ በጣም ነው የምወደው። ስለዚህ የምታበረታቱኝ ሁላችሁንም በጣም ነው የማመሰግናችሁ። ከወደዳችሁት ላይክ፣ ሼር ማድረግን አትርሱ። ሰላጣው በጣም ነው የሚጣፍጠው እስክትሞክሩት ድረስ በእውነት ነው የምላችሁ። ሞክራችሁ ከዛ በኋላ ላይ ታመሰግኑኛላችሁ፣ ከበላችሁት በኋላ ማለት ነው። ከለሩ ሁሉ ነገር ነው የሚያምረው ብየዋለሁ። እኔ በጣም የምወደው ቤተሰቤ በጣም የሚወደው ሰላጣ ስለሆነ ነው ለእናንተ የሚያካፈልኳችሁ። እናንተም ሰርታችሁ ሞክሩ ትላችኋለሁኝ። ስለ ሁሉ ነገር አመሰግናችኋለሁ። ቪዲዮን እስከ መጨረሻው ለምታዩ ልጆች በጣም ነው ማመሰግናችሁ። ሼር ለምታደርጉልኝ በጣም ነው ማመሰግናችሁ። ኮሜንት፣ ላይክ በጣም ነው ማመሰግነው ሁላችሁንም። ባላችሁበት ሰላማችሁ ይብዛ። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሰላምን ይስጠን። ሁላችንም ደግሞ በአረብ ሀገር ላሉ ወንድምና እህቶቻችን እንጸልይ። በእውነት መፍትሄ እንዲሰጣቸው በተቻለን መንገድ መርዳት በምንችልበት መንገድ ሁሉ እንርዳላለሁኝ። በቃ ስለ ሁሉ ነገር አመሰግናችኋለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ስላዳመጣችሁኝ፣ አብራችሁኝ ስለሆናችሁ፣ በጣም ጊዜያችሁን ስለሰጣችሁኝ እግዚአብሔር ያክብረልኝ።